እመቤቴ ማርያም ሆይ ድንግል ማርያም ሆይ የመግቢያ መውጫዬን ጎዳና ጥረጊልኝ። በመዓልትና በሌሊትም ከሚያሸምቅ ማጅራት መች ሁሉ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚያበሩ ዓይኖችም ሁሉ ሰላምታ ይገባል። ድሃ አደጉን ችግረኛውን ሁሉ ይመለከታሉና። ድንግል ሆይ ኑፋቄ ልቡና ሐኬተ ሕሊና የሌለብሽ ንጽሕት ነሽና በጽኑ የለቅሶ ገመድ የተተበተብኩት እንዳልሆን ልቤ ባዘነና በተከዘ ጊዜ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ ንቁሃን ለሚሆኑ ጆሮችሽም ሁሉ ሰላምታ ይገባል። የሁሉ ጌታ እግዚአብሔር በገብርኤል ተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና። ድንግል ማርያም ሆይ ለይቅርታና ለቸርነት የተጋሽ ስለሆንሽ ልቤ ሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽ ሁሉ ነግሬ ያድምጡልኝ። እመቤቴ ማርያም ሆይ የራሔልንና የልያን ልጆች ልጅሽን ሁሉ በሰቀሉ ጊዜ በእሳት እንባ ሁሉ ለተቃጠሉ ጉንጮችሽም ሁሉ ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት ሁሉ የደም ወገን ከሚሆኑ ከዱር አንበሳዎች ሁሉ ዲያብሎስ አድኝኝ፣ የነፍሴ አምባ መጠጊያ ነሽና። እመቤቴ ማርያም ሆይ መልካም መዓዛ ያለው የሽቱ መፍለቂያ ለሚሆኑ አፍንጮችሽም ሁሉ ሰላምታ ይገባል። ክቡር ከሆነ ከጠረጴዛ ዕጣን ሽታ መዓዛ የተለየ ነውና። እመቤቴ ማርያም ሆይ ድንግል ማርያም ሆይ ያዕቆብ በፍኖተ ሎዛ በወርቅ መሰላል ሁሉ አምሳል እንዳየሽ ሁሉ ለኔም የሕይወት መሸጋገሪያ ድልድይና መርኩዜ ነሽና። ስለዚህም በፍርድ ቀን ዋስ ጠበቃ ተሆኚኝ ዘንድ እማልድሻለሁ። እመቤቴ ማርያም ሆይ ቀይሃን የፍስሐ አበባ ለሚመስሉ ከናፍሮችም ሁሉ ሰላምታ ይገባል። በንጽሕና በቅድስና የተጌጡ ናቸውና። ድንግል ሆይ የእውነተኛ ብርሃን መውጫ የምስራቅ ደጃፍ ነሽና ከለቅሶ ከሐዘን ፈጽመሽ አድኝኝ፣ የልቤ ሐዘን ብዙ ነውና። እመቤቴ ማርያም ሆይ የአረጋውያን አባት ሲሆን ካንቺ ሰው ሆኖ ሕፃን በነበረበት ጊዜ ፍመ መለኮቱን ሁሉ ለሳማ አፍሽ ሁሉ ሰላምታ ይገባል። ድንግል ሆይ እንደ ንጹሕ ዕጣን መዓዛ ያለሽ ነሽና የበደል ኀፍረት ፊቴ በተከናነበ ጊዜ እናቴ ሆይ በደሌን አጥፊልኝ፣ ታረጋጊኝ ዘንድ ሁሉ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ ምሳሌ ቢታጣላቸውም የጊደር ወተት ለሚጎራበታቸው ጥርሶችሽም ሁሉ ሰላምታ ይገባል።